እለተ ሐሙስ ሳምንቱ ደርሶ በሰዓታችን ተገናኝን እንደምናምሽታችኋል የተወደዳችሁ አድማጮቻችን ገቢያችን ህልናችን መሰናዶ መደመጥ ጀምሯል ፕሮግራሙን ገቢዎች ሚኒስቴር ከፋና ኤፍኤም 98 ነጥ1 ጋር በመተባበር የሚያቀርቡላችሁ ነው በፕሮግራማችን መረጃዎች በሳምንቱ የተከወኑ ገቢዎችና ጉምሩኩን የተመለከቱ አጫጭር ዜናዎች ከግብርና ቀረጥ ጋር የተያዙ ወንጀሎችና የተላለፈባቸው የፍርድ ውሳኔን የተመለከተ ጥንቅርና ሳምንታዊው መሰናዶም ተዘጋጅቷል ሁሉም ጊዜያቸውን ጠብቀው ወደ እናንተ ይደርሳሉ እስከ ዝግጅታችን ፍጻሜም አብራችን እንድትቆዩ በአክብሮት የምጋብዛችሁ ህይወት ገብረ መድነኝ ቀዳሚ ወደ ሆነው ዜና ከማለፋችን በፊት ግን የሽያጭ ደረሰኞች መያዝ ስለሚገባቸው መረጃዎች ጥቂት ልበላችሁ ደረሰኞች መያዝ የሚገባቸው ዝርዝር መረጃዎችን በተመለከተ እንግዲህ ማንኛውም የሽያጭ ደረሰኝ ቢያንስ የሚከተሉት መሰረታዊ መረጃዎችን ሊዝ ይገባል ይላል የታክስ አስተዳደር አዋጁ እንግዲህ አንደኛው ምንድነው ነው የአቅራቢው ሙሉ ስም አድራሻ የተመዘገበ የንግድ ስም የታተመበት ነው ሁለተኛው የአቅራቢው የግብር ከፋይ መለያ ቁጥር የተጨማሪ ሴት ታክስ ቁጥርና ና ለታክስ የተመዘገበበት ቀን የታተመበት ነው ሶስተኛው የደረሰኙ ተከታታይ ቁጥር የታተመበት ሌላው የገዢው ሙሉ ስም አድራሻ ና የግብር ከፋይ መለያ ቁጥር ሌላኛው የተገዛ ወይም የተሸጠው እቃ ወይም የተሰጠው አገልግሎት አይነትና መጠን ታክስ የሚከፈልበት ግብይት ላይ የሚፈለገውን የተጨማሪ ሴት ታክስ ወይም የተርንኦቨር ታክስ መጠንም እንዲሁ ሊዝ ይገባል በፊደል ና በአሀዝ የተጻፈ ጠቅላላይ ሽያጭ ወይም ግብይት ዋጋም እንዲሁ ደረሰኙ ላይ ሊዝ ይገባል ሌላኛው ደረሰኙ የተሰጠበት ቀን ነው ይህም በዛው ላይ ሊኖር ይገባል እንዲሁም ደረሰኙን ያዘጋጀውና ወይም ገንዘቡን የተቀበለው ሰራተኛ ስምና ፊርማ በደረሰኙ ላይ ሊኖር ይገባል you <laughs> ከዚህ በተጨማሪ የደረሰኝ አታሚው ድርጅት ስም የግብር ከፋይ መለያ ቁጥር የታተመበት ቀንና የአታሚው የብቃት ማረጋገጫ የምስክር ወረቀት ቁጥርም እንዲሁ በደረሰኙ ላይ ሊመዘገብ ወይም ደግሞ ደረሰኙ ላይ የሚገባው ጉዳይ ነው በመጨረሻም ደረሰኙ እንዲታተም በሚኒስቴሩ የተፈቀደበትን የደብዳቤ ቁጥርና ቀንም በደረሰኞች ሊይዙ እንደሚገባቸው የታክስ አስተዳደር አዋጁ ላይ ተደግጓል እንግዲህ ይህ ሁሉ ከላይ የዘረዘር ናቸው ደረሰኞች መያዝ የሚገባቸው ዝርዝር መረጃዎች ዜናዎችን በተመለከተ ነው ለማየት የሞከር ነው እንግዲህ በዚሁ ደግሞ የዕለቱን አጫጭር ዜናዎች ወደምታሰማን መሰንበት አድማሱ አሻግራችኋለሁ ሚኒስቴር መስሪያ ቤቱ የታክስ ስርዓቱን ለማዘመን የወረቀት አሰራሮችን የሚያስቀር የኤሌክትሮኒክስ ኤምቦይ ሲስተም አስተዳደር ስርዓት ለመዘርጋት የሚያስችል ሰነድ ከኢንፎርሜሽን መረብ ደህንነት አስተዳደር ጋር ተፈራርሟል ስምምነቱን የገቢዎች ሚኒስትር ወይዘሮ አይን አለም ንጉሴና የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ወይዘሮ ትግስት ሀሚድ ፈርመዋል በስምምነቱ ላይ የገቢዎች ሚኒስትር ወይዘሮ አይን አለም ንጉሴ በህገ ንግድ በቀረጥና ታክስ ማጭበርበር ምክንያት የኢትዮጵያ ኢኮኖሚ መሰብሰብ ያለበትን ገቢ ለመሰብሰብ አለመቻሉን አመላክተው ይህ ስርዓት የግብይት ደረሰኝን ከአንድ አካል ብቻ ማለትም ከገቢዎች ሚኒስቴር ብቻ እንዲቆረጥ በማድረግ በሀሰተኛ ደረሰኝ የሚደረግ ማጭበር ማበርበርን የሚያስቀር ነው ብለዋል ሚኒስትሯ ስርአቱ ለነጋዴው ማህበረሰብም ሆነ ለሸማቹ ከፍተኛ ጥቅም የሚሰጥ እንደሆነ ተናግረው የነጋዴው ማህበረሰብ ለደረሰኝ ህትመት የሚያወጣውን ወጭና ጊዜን ከማስቀረቱም በላይ የግብይት ሂደቱን በቀጥታ ለመከታተልና ለመቆጣጠርም እንደሚያስችል ገልጸዋል የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ወይዘሮ ትግስት ሀሚድ በበኩላቸው የሚዘረጋው የኤሌክትሮኒክስ ኢንቮይስ ሲስተም ስርዓት የማንዋል የደረሰኝ አስተዳደር ስርዓት ወደ ኤሌክትሮኒክስ የደረሰኝ አስተዳደር ስርዓት ለመቀየር የሚያስችል እንዲሁም የዲጂታል ግብይት ስርዓቱን በከፍተኛ ደረጃ የሚያሳልጥ መሆኑን አንስተው የሚዘረጋው ስርዓት ውጤታማ እንዲሆን የተቻለው ጥረት ሁሉ እንደሚደረግ ተናግረዋል ከ310 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በቁጥጥር ስር ውለዋል የጉምሩ ኮሚሽን ከመጋቢት 13 እስከ 19 2016 ዓ ምት ባደረገው ክትትል 189.5 ሚሊዮን ብር የገቢ የኮንትሮባንድ ዕቃዎች ና 1213 ሚሊዮን ብር የወጪ በድምሩ 318 ሚሊዮን ብር የሚያወጡ የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽፈት ቤቶች ተይዘዋል በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት ኤሌክትሮኒክስ ቡና መድኃኒት የመዋቢያ እቃዎች ጫት አደንዛዥጾች የመኪና መለዋወጫ የምግብ ዘይት ና የተለያዩ ሀገር ገንዘቦች ይገኙበታል በተጠቀሰው የጊዜ ገደብ የገቢና የወጪ ኮንትሮባንድን በመቆጣጠር ሞያሌ ድሬዳዋ ና አዳማ ጉምሩክ ቅርንጫፍ ጽፈት ቤቶች ቀዳሚውን ስፍራ ሲይዙ በቀደም ተከተላቸውም 99 ሚሊየን 77 ሚሊየን 5ሳ ሚሊየን ብር የሚያወጡ የኮንትሮባንድ እቃዎችን መያዝ ችለዋል የኮንትሮባንድ ሊቃዎቹ በጉምሩ ኮሚሽን ሰራተኞች በፌዴራል ፖሊስ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ በበረራና ና በጥቆማ የተያዙ ሲሆን ኮንትሮባንዱን ሲያዘዋውሩ የተገኙ 19 ተጠርጣሪዎችና አምስት ተሽከርካሪዎችን በቁጥጥር ስር ማዋል ተችሏል የጉምሩ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች የክልል ጸጥታ አካላት የፌዴራል ፖሊስ አባላት እንዲሁም ትብብር ላደረጉ የህብረተሰቡ ክፍሎችም ምስጋናውን ያደርሳል አድማጮቻችን አሁንም አብራችሁን ስላላችሁ በድጋሚ እናመሰግናለን እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን በተከታይነት ደግሞ ከኤክሳይዝ ታክስ ጋር በተያያዘ ለሚፈጸም ጥፋት የሚወሰዱ አስተዳደራዊ ቅጣቶች ምንድናቸው የሚለውን አጥር ያለ መረጃ ላጋራችሁ እንግዲህ የኤክሳይዝ ታክስ አስተዳደራዊ ቅጣቶችን በተመለከተ ማንኛውም ከኤክሳይዝ ታክስ ጋር ተያይዞ ለሚፈጸም ጥፋት የሚወሰዱ አስተዳደራዊ ቅጣቶች አሉ እንግዲህ ተወሰኑትን ለማየት ያህል አንደኛው ምንድነው ፍቃድ ሳይኖረው የኤክሳይዝ ታክስ የሚከፈልባቸውን እቃዎች የሚያመርት ሊከፈል የሚገባውን የኤክሳይዝ ታክስ እጥፍ ይከፍላል ማለት ነው ሁለተኛ የኤክሳይዝ ቴምብር ሊለጥፍባቸው የሚገቡ እቃዎችን ቴምብር ሳያስለጥፍባቸው የተገበያየ ሊከፈል የሚገባውን ታክስ እጥፍ እንዲከፍል ይደረጋል ሌላኛው በፍቃዱ ከተመለከተው ቦታ ውጭ ሲያመርት የተገኘም እንዲሁ ሊከፈል የሚገባውን ታክስ በጥፍ ይከፍላል ማለት ነው ከዚህ ባለፈ ከኤክሳይዝ ታክስ ቁጥጥር ውጭ እቃ ወጪ አድርጎ የተገኘም እንዲሁ ሊከፈል የሚገባ የሚገባውን ታክስ እጥፍ እንዲከፍል ይደረጋል ማለት ነው ከነዚህ እንግዲህ በጥቂቱ ማንኛውም ከኤክሳይዝ ታክስ ጋር በተያያዘ የሚፈጸሙ ጥፋቶች የሚወሰድባቸው አስተዳደራዊ እርምጃዎችን ወይም ደግሞ ቅጣቶችን ነው የተመለከት ነው አድማጮቻችን መረጃችንን በማስከተል እንግዲህ የምናልፈው ወደ ሳምንታዊ መደበኛ መሰናዶ ነው የሚሆነው ህይወት ከበደ አዘጋጅተዋለች በማህበር የተደራጁ የትራንስፖርት አገልግሎት ሰጪ ባለንብረቶች የታክስ አፈጻጸምን በተመለከተ ነው የፕሮግራሙ ይዘት ይህንኑ የተመለከተውን ዝግጅት አብረ ቀጥሎ ግብር መንግስት በህግና ደንብ ላይ ተመስርቶ ከህዝብና ከድርጅቶች ገንዘብ የሚያገኝበት መሳሪያ ነው ከእያንዳንዱ ግለሰብ የየዕለት እንቅስቃሴ ጋር በእጅጉ የተቆራኘው ግብር ዘርፈ ብዙ ጠቀሜታዎች እንዳሉት ይታወቃል ለኢኮኖሚ ልማት ለማህበራዊ አገልግሎቶች መስፋፋት ለባህል እድገት ለሀገር ደህንነት ለፍትህና መልካም አስተዳደር መስፈን ለአካባቢ ጥበቃ በዜጎች መካከል ፍትሐዊ የሆነ የሀብት ክፍፍል እንዲኖርና የመሳሰሉትን ስራዎች ለማከናወን የሚውል ገንዘብ ነው ከግብር የሚገኝ ገንዘብ በዚህ መነሻነት ዜጎች በማንኛውም መንገድ ሰርተው ከሚያገኙት ገቢ ላይ ለመንግስት ግብር መክፈል ከሚጠበቅባቸው የስራ ዘርፎች አንዱ ለህዝብ ትራንስፖርት አገልግሎት የሚውሉ ተሽከርካሪ ባለንብረቶች ናቸው በመሆኑም የትራንስፖርት ችግርን ለመፍታት ለህዝብ ትራንስፖርት አገልግሎት የሚውሉ መኪናዎችን ከውጭ ከቀረጥ ነጻ እንዲገቡ መንግስት በማመቻቸት ይህንም ከ208 ዓ ምት ጀምሮ ተግባራዊ ሲያደርግ መቆየቱ ይታወቃል ቀደም ሲል ሀይገር ቀጥሎ ደግሞ ሜትር ታክሲዎች ከቀረጥ ነፃ እንዲገቡ የተደረጉት ንብረቶች በአክሲዮን ማህበር በተደራጁ ማህበራት ስም የገቡ ናቸው ሆኖም እነዚህ በአክሲዮን ማህበራት የተደራጁ የትራንስፖርት አገልግሎት ሰጪ ተቋማት የታክስ አፈጻጸም በህግ በተቀመጠው መሰረት ሳይሆን በተናጠል ሲደረግ የነበረ በመሆኑ ከ2016 የግብር ዘመን ጀምሮ ተፈጻሚ እየተደረገ የሚገኘውን አሰራር አስመልክቶ በገቢዎች ሚኒስቴር የታክስ ማስታወቅ ዳይሬክተር የሆኑት ወይዘሮ አባይነሽ ባተን እንግዳችን በማድረግ በዚህ ዙሪያ ለሚነሱ ጥያቄዎች ማብራሪያ እንዲሰጡና አድርገናል ከ216 የግብር ዘመን ቀደም ብሎ በነበሩት አመታት በዚህ ዙሪያ የገጠሙ ችግሮችን በማንሳት ቆይታችን ጀመር አሁን ችግሩ እዚህ ጋር የገጠመው ምንድነው ነው አንደኛ ግለሰብና ማህበራቱ መቀላቀል ግለሰብ ሲሆን የግብር ህጋችን ላይ በግልጽ እንዳስቀመጠው ትራንስፖርትን በተመለከተ በየደረጃው የሚከፈሉባቸው የተቀመጡ አሉ ግለሰብ በአብዛኛው ትራንስፖርቶች ስናያቸው ዝቅተኛ ወንበሮችን ከመሆናቸው ጋር ተያይዘው የደረጃ መርሃ ግብር ከፋዮች ናቸው በአብዛኞቹ ስለዚህ በደረጃ መርሃ ላይ ያሉት ግብር ከፋዮች ደግሞ በግላቸው ባላቸው መኪና ልክ በተቀመጠው ቁርጥ ግብር የሚከፍሉ ናቸው እነዚህ ግን አክሲዮን ማህበራትን ስንመለከት በግብር ህጋችን መሰረት የደረጃ ሀሌት ግብር ብር ክፋይ ናቸው ድርጅት በመሆናቸው ደግሞ የሂሳብ መዝገብ እንዲዙ ይጠበቃል ሁሉንም ንብረታቸው ገቢና ውጫቸውን ይዘው በዚህ ጉዳይ ላይ ግብራቸውን በማህበሩ ስም እየከፈሉ ክሊራንሳቸውን እየወሰዱ ሂሳብ መዝገብም ሳያቀርቡ በሚቀሩበት ሰዓት በመመሪያ ቁጥር 38 መሰረት በምት ግብር እየተወሰነ ሲከፍሉ የቆዩ ቢሆንም አንደኛ ወጥነት ያልነበራቸው ጉዳዮች ነበሩ እንደ ማህበር ቢከፈልም እየተከፈለ ያለው በማህበሩ ስም የሚከፈለውን በቁርጥ ግብር ሳ መዝገብ ዘው እየቀረቡ አደለም በቁርጥ ግብር የከፈሉትን ክፍያ መሰረት ተደርጎ እንደ ማህበር የትርፍ ክፍፍል ሊኖረ ይገባ ነበር አንደኛ የትርፍ ክፍፍል የለውም ሁለተኛ ትርፍ ክፍፍልን መሰረት በማድረግ ደግሞ ሊከፈል የሚገባውንም ዲቪደንድም እየከፈሉ ነበር። ስለዚህ ይህንን በማጣራት ወደ ስርአቱ እንዲገቡ ለማድረግ ሲሞከር አሁንም ይሄ በማህበር ስም ብናስገባውም እያንዳንዱን መኪና ተከፋፍለን በራሳችን ስለምንሰራ መጨረሻ ላይ የምንከፋፈለው ትርፍ ክፍፍልም የለም የእያንዳንዱ መኪና ገቢም አናቅምኛ የሚል ከማህበሩ አባላት ጥያቄዎች መነሳት ጀመሩ እዚህ ላይ በደንብ ሊታይ የሚገባው መኪናዎቹ በማስም ናቸው ነው አንድ ማህበር 30 መኪና ያስገባ ከአባላቱ ብዛት አንጻር አ መኪና ያስገባ ሁሉም ንብሬ በማህበሩ ስም በእያንዳንዱ አክሲዮን ባለቤት ጋር ያለ ልብሬም የለም ባለቤትነቱ ራሱ ያለው የማህበር ነው በማህበሩ ባለቤትነት ስም የተያዘ ንብረት የግል ነው ልንል አንችልም አንዱ ጥያቄ እሱ ነው ሁለተኛ የግብር አከፋፈላቸውም እስካሁን ድረስ ያለው በማህበር ስም ነው እ በግል የሚከፈልም የለ ስለዚህ ይሄ ችግር ከታወቀ በኋላ መካከል ላይ ገንዘብ ሚኒስቴር ጉዳዩን ለማጥራት እንዳይገደዱ ከዲቪደንድ ጋር በተያዘም እንዳይገደዱ ቀደም ሲል ሲሰሩበት በነበረው እንዲቆዩና ተጠንቶ እንዲቀርብ ትእዛዝ በመሰጠቱ ተጠንቶ ዳሳ ጥናት ተከናውኖ ምንድን ነው ህጉ የሚለው መሬት ያለው ደግሞ ምን እየሆነ ነው የሚለውን መሰረት ተደርጎ በዚህ አግባብ ከተስተናገደ ሊቀጥል የማይችልባቸው መንገዶችን በመለየት ውሳኔ ሀሳብ ቀርቦ ተደርጉበታል። በውይይቱ መሰረት የተሰጠው ውሳኔ ምንድነው ነው ስንል ለወይዘሮ አባይነሽ ላነሳንላቸው ጥያቄም ተከታዩን ምላሽ ሰጥተውናል ከ2016 ጀምሮ ተግባራዊ የሚሆነው ህጉ አዲስ አልተቀየረም አሁን በተመሳሳይ መንገድ በነበረው የድግድግ ና የግብርግር ነው ጥያቄ የተነሳው ስለዚህ እስካሁን ድረስ በ አሰራር አለመሟላት ምክንያት ሲከናወኑ የነበሩ ነገሮች ማስተካከያ መደረግ እንዳለባቸው ነገር ግን ይሄ ጉዳይ ወደኋላ ቢሄድ እነዚህ የአክሲዮን አባላት ወይም ተሽከርካሪውን በጋራ በማስገባት ወደ ስራ ያስገቡ ና የትራንስፖርትን ችግር ለመፍታት የተሰማሩ ግብር ከፋዮች ችግር እንዳይገጥማቸው እስካሁን በነበረው በተለያየ መንገድ ሲከናወን የነበረው በዛ መንገድ በማህበሩ ስም የተከፈለው ይዞ የዲቪደንዱም ሳይጠየቁ ነገር ግን ከ2016 ጀምሮ ግን በተመሳሳይ ሁኔታ ወደ ንግድ ህጉና ወደ ግብር ህጉ እንዲመጹ ይደረገው ወደ ግብር ህጉና ወደ ንግድ ህጉ እንዲመጡ ሲደረግ የተወሰነው ምንድን ነው የዳይሬክተሯን መልስ እንስማ አንደኛ እነዚህ ግብር ከፋዮች ግለሰብ ሳይሆኑ ድርጅት ናቸው ተሽከርካሪዎቹም በድርጅቱ ስም የባለቤትነት ማስረጃ ያላቸው ናቸው የታክስ ባለስልጣኑ የሚያውቀው ማህበሩን እንጂ እያንዳንዱን ግለሰብ አይደለም በአክሲዮን አባላትነት እንጂ የሚያውቀው እያንዳንዱ ተሽከርካሪ በእያንዳንዱ አባላት ላይ የሚታወቅበት ምንም ማስረጃ ህጋዊ ስርዓት የለም ስለዚህ በማህበርነት እስካልፈረሰ ድረስ ወይም በሌላ መንገድ እስካልተቀየሩ ድረስ ቀጣይም በማህበርነት እንዲቀጥሉ በማህበርነት ሲቀጥሉ የግብር አከፋፈል ስርዓታቸው ደግሞ ህጉ በሚያዘው መሰረት ድርጅት የሂሳብ መዝገብ እንዲይዝ ይጠበቃል የደረጃ አሌታዋ ግብር ከፋይ ስለሆነ ስለዚህ ሳባቸውን አጠቃላይ በአመቱ ከመኪናው ጋር በተያያዘ ያገኙትን ገቢ ይህንን ገቢ ለማስገኘት ደግሞ ያወጡትን ወጪ በሚያሳይ መልኩ ተቀባይነት ያለው የሂሳብ መዝገብ ይዘው በሂሳብ መዝገብ ግብራቸውን እንዲከፍሉ ሂሳብ መዝገብ ግብራቸውን ካልከፈሉ በአዋጃችን በታክስ አስተዳደር አዋጁ ላይ በግልጽ እንደተቀመጠው የሂሳብ መዝገብ ማቅረብ የሚገባው የሂሳብ መዝገቡን ያላቀረበ እንደሆነ በግምት ግብሩን መክፈል አለበት ብሎ የታክስ አስተዳደር አዋጁ በደነገገው መሰረት የሂሳብ መዝገብ ይዘው ካልቀረቡ በመመሪያ ቁጥር 382010 2010 መሰረት ግብራቸውን በሰንጠረዙ ላይ በተቀመጠው አግባብ የገቢ መጠኑ ተወስቶ ጠቅላላው ገቢ ላይ ግብር የሚከፈልበትን መሰረት በማድረግ ጠቅላላ እንደ ድርጅት 30 ግብር እንዲከፍሉ ሂሳብ መዝገብ ባለመያዛቸው በታክስ አስተዳደር አዋጁ መሰረት የግብሩ 20 ቅጣት እንዲከፍሉ እንዲወሰን በዚህ አግባብ ካልሄዱ የሚለው አንዱ ውሳኔ ነው ሁለተኛው ውሳኔ እንግዲህ እስካሁን ድረስ ማህበራት በሚያገኙት ትርፍ ላይ ወይ ለአባላት ማከፋፈል አለባቸው ወይም አባላቶቹ ለካፒታል ማሳደግ ከዋሉ ከትርፍ ክፍፍል ግብር ነፃ ሊሆኑ እንደሚችሉ ይደነግጋል ስለዚህ ከ2016 ጀምሮ በተገኘው ገቢ ትርፉን መሰረት በማድረግ የአባላት አክሲዮን ትርፍ ድርሻ ላይ ሊወሰን ድ ይቀባ ውሳኔ መከፋፈል ከሆነ 1 በመቶ የሚወሰነው ውሳኔ የካፒታል ሀብት ማሳደግ ከሆነ ወቅቱንና መመሪያውን ጠብቆ የሚመጣ ከሆነ ያንን የሟላ ማስረጃ በሚቀርብበት ሰዓት ካፒታል ማሳደግ ያስከዋለ ድረስ ከግብር ነፃ ሰነድ የሚሆኑ ይሄ ባልሞነበት ግብሩን እንዲከፍሉ የሚል ውሳኔ የተወሰ ይህ ውሳኔ ማንን ይመለከታል በማስከተል ለወይዘሮ አባይነሽ ያነሳ ነው ጥያቄ ነው ይሄም በተመሳሳይ በአገር አቀፍ ደረጃ በዚህ በማህበር ተደራጅተው በአክሲዮን ተደራጅተው በጋራ ተሽከርካሪ በማስገባት በጋራ ወደ ስራ ያሰማሩ ታክስ ከፋዮች የሚመለከት ስለዚህ እነዚህ ታክስ ከፋዮች እስካሁን እስከ 2015 ድረስ በነበረው እንዲቀጥል ከ2016 ጀምሮ ግን በህጉ መሰረት እንዲቀጥል ውሳኔ የተሰጠ በመሆኑ ይህንን ሊያስፈጽማቸው በሚችል ደረጃ ሰነዳቸውንም ኤቭሪቲንግ ለታክስ አሰባሰብ የሚያስፈልገውን ነገር ማዘጋጀት ይጠበቅባቸዋል ማለት ነው ቀድሞ ነው ውሳኔ የተሰጠው ይሄ ውሳኔ ነሀሴ ላይ ቀድሞ የተወሰነው ውሳኔ ነሀሴ ላይ ለሁሉም ቅርንጫፍ እንዲደርስ ተደርጓል በፌደራል ደረጃ ነው የሚስተናገዱት እነዚህ ግብር ከፋዮች ድርጅት ስለሆኑ ስለዚህ ከሀምሌ ጀምሮ ጉዳዩ ላይ እያዘጋጁ እንዲቀጥሉና መጨረሻ ዓመቱ ላይ በተወሰነው ውሳኔ መሰረት እንዲያስገቡ ስለሆነ ይህንን አውቀው እያንዳንዱ ቅርንጫፍ ላይ ምንድን ነው የሚጠበቅብን የሚለውን ከመጀመሪያው ጀምሮ ቅርንጫፎችን እየገለጹላቸው ስለቆዩ እስካሁን ድረስ አደራጅተዋል ይዘዋል ብለን ነው የምንጠብቀው ምክንያቱም መጨረሻ ላይ የሚቀርበው የሂሳብ መዝገብ የሚቀርብ ከሆነ ሂሳብ መዝገቡ በየዕለቱ የምንመዘግበው ስራ ነው ሂሳብ መዝገበው ነው መጨረሻ ላይ የሚቀርበው አካላት በዚህ የገቡት ማህበራት በተመለከተ በተናጥል ተሽከርካሪ የተናጠል የሚባል ማስረጃ ሚል ስለሆነ አጠቃላይ የተሽከርካሪዎችን ገቢ መሰረት ያደረገ ሂሳባቸውን እንዲያዘጋጁ የሚጠበቅ በመሆኑ በዚህ ደረጃ ዝግጁ እንዲሆኑ ይጠበቃል ማለት ነው ስለዚህ ወደኋላ ያለውን ችግር የፈታ ቢሆንም ቀጣይም በህጉ መሰረት ተግባራዊ የሚደረግ ስለሆነ እነዚህ የአክሲዮን ማህበራት ተደራጅተው ተሽከርካሪ ያስገቡ እና ይህንን የሚመሩ ከሁሉ በላይ ይህንን ስራ የሚመሩ የስራ አመራሮች በዚህ ደረጃ ራሳቸውን አዘጋጅተው ለታክስ ጉ ተገዥ መሆን ይጠበቅባቸዋል ማለት ነው ይህ መመሪያ የሚመለከታቸው የትራንስፖርት ባለንብረቶች ከሐምሌ 2015 ዓ ምት የጀመረውን የ2016 የግብር ዘመን ከግንዛቤ በማስገባት ለሚጠበቅባቸው ኃላፊነት የታክስ ማስታወቅ ዳይሬክተሯ ወይዘሮ አባይነሽ ባስተላለፉት መልእክት የዛሬው ዝግጅታችን እናበቃለን ከቀሪ መሰናዶዎች ጋር መልካም ቆይታ ስለዚህ ይሄ ትልቅ ውሳኔ ነው የተወሰነው በህጉ መሰረት ምንም የህግ ለውጥ የለም ብያለው ቅድም የንግድ አዋጃችንም የምንበለው የታክስ አዋጃችንም ያለው ነገር ግን በነበረው አረዳድ ምክንያት በርካታ በዚህ ስራ ላይ የተሰማሩትን ከግንዛቤ ጥረት ምክንያት ተፈጻሚ ያላደረጓቸውን ነገሮች ጫናው እንዳይኖር መንግስት የወሰነው ውሳኔ ነው ሀላፊነቱን ወስቶ በዚህ ጉዳይ ላይ ያለውን ጉዳይ ወደኋላ ያለውን በሚኒስትሮች ምክር ቤት በሚወሰነው ውሳኔ እንደተጠበቀ ሆኖ ከ2016 ጀምሮ ግን ህጉን አክብረው ይቀጥሉ ወደኋላ ያለው ውዝፍ ጉዳይ ላይ አን ጠይቃቸው የሚል ውሳኔ ስለተወሰነ ይህ ትልቅ ውሳኔ አድርገው መውሰድ አለባቸው በተወሰነው ውሳኔ መሰረት ከአሁኑ ጀምሮ ወደኋላ ቢታይ ነገር በሌለበት መዘጋጀት ይኖርባቸዋል የሚል መልእክት ነው ያለኝ በማህበር ተደራጅተው የትራንስፖርት አገልግሎት የሚሰጡ ባለንብረቶች የታክስ አፈጻጸምን የሚያስገነዝብ መሰናዶ ነበር ቀደም ብለን ወደ እናንተ ያደረስ ነው ከፕሮግራሙ ቁም ነገር እንዳገኛችሁበት እምነታችን ነው በተከታይነት ደግሞ ከግብርና ከቀረጥ ጋር በተያዘ የሚፈጸሙ ወንጀሎች ና የተጣለባቸውን ቅጣት ወደ ተመለከተው ዝግጅታችን ነው የምናልፈው የአርባ ብሩ መዘዝ በሚል ገዛኝ መካሻ በክፍል አንድ ያቀረበልን የወንጀል መረጃ ዛሬ ደግሞ ሁለተኛውንና የመጨረሻውን ክፍል ያስደምጠናል ዝግጅቱን ተከታትለን ከኔ ጋር ተመልሰን ይገናኛለን አሁንም በድጋሚ አብራችሁን ቆዩ የአርባ ብሩ መዘዝ ክፍል ሁለት ሳምንት በነበረን ዝግጅት የአርባ ብሩ መዘዝ ክፍል አንድ ላይ በስፖርት ውርርድ ሥራ የተሰማራውና ኃላፊነቱ የተወሰነ የግል ማኅበር በአንደኛ ተከሳሽነት በሁለቱ የስፖርት ውርርድ ትኬት አርባ ብር ከሸጠ በኋላ የግብይቱን ዋጋ ሲቀበል የተርን ኦቨር ታክስ የእጅ በእጅ ደረሰ እንዲሁም ሁለተኛው ተከሳሽ የድርጅቱ ሥራ አስኪያጅ ተገቢውን ትጋትና የአሰራር ጥበብ የተሞላበት እርምጃ ያልወሰዱ በመሆኑ ክስ እንደተመሠረተባቸው ነበር ሳምንት በክፍል አንድ ያስደመጥ ናቸው። የአርባ ብሩ መዘዝ ክፍል ሁለት በዚህ የክስ መዝገብ በሦስተኛነት ተከሳሽ ሆኖ የቀረበው በአንደኛው ተከሳሽ የስፖርት ውርርድ ኃላፊነቱ የተወሰነ የግል ማኅበር የሽያጭ ሠራተኛ ሲሆኑ ክሱም እንደ ሽያጭ ሠራተኛነታቸው የግብይት ዋጋ ሲቀበሉ የእጅ በእጅ ደረሰኝ መስጠት ሲገባቸው ደረሰኝ ያልሰጡ በመሆኑ በፈጸሙት አንደኛ ተከሳሽ በሕግ የተጣለበት በደረሰኝ ግብይት የማከናወን ግዴታውን እንዳይወጣ በመርዳት ወይም በማበረታታት ወንጀል ተከሰዋል ተከሳሾች ጥፋተኛ የተባሉበት አንደኛ ተከሳሽ የታክስ አስተዳደር አዋጅ ቁጥ 983 ሕዝባት 208 አንቀጽ 120 ንዑስ አንቀጽ 1 ሁለተኛ ተከሳሽ በዚሁ የታክስ አስተዳደር አዋጅ ቁጥር ስር አንቀጽ 132 ንዑስ አንቀጽ 1 ንና አንቀጽ 120 ንዑስ አንቀጽ 1 ን እንዲሁም ሦስተኛ ተከሳሽ ከዚህ በላይ በተገለጸው የታክስ አስተዳደር አዋጅ አንቀጽ 128 ና 120 ንዑስ አንቀጽ 1 ድንጋጌን ተላልፈዋል በዚሁ መነሻ አንደኛ ተከሳሽ የስፖርቱ ርርድ ኃላፊነቱ የተወሰነ የግል ማኅበር የ15,000 ብር የገንዘብ መቀጮ የተወሰነበት ሲሆን ፍርድ ቤቱ ከእንደዚህ አይነት አድራጎታቸው እንዲታረሙና ለሌሎችም ማስጠንቀቂያ ይሆን ዘንድ በሁለተኛ ተከሳሽ አንድ ዓመት ከአራት ወር ጽኑ ሥርዓት የሦስት ሺህ ብር የገንዘብ መቀጮ እንዲሁም ሦስተኛ ተከሳሽ አንድ ዓመት ከስድስት ወር ጽኑ ሥራትና የአራት ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል የዛሬን አበቃን ገቢዎች ሚኒስቴር ከፋና ኤፍም 98 ነጥብ አንድ ጋር በመተባበር ያቀረቡላችሁ ገቢያችን ህልውናችን ሳምንታዊ ዝግጅት የዛሬው ያደመጣችሁትን ይመስል ነበር የዕለቱን አጫጭር ዜናዎች በመምራት መሰንበት አድማሱ በማህበር ተደራጅተው የትራንስፖርት አገልግሎት የሚሰጡ ባለንብረቶች የታክስ አፈጻጸምን የሚያስገነዝብ መሰናዶ ደግሞ ባልደረባችን ህይወት ከበደ የታክስ ወንጀል ና ቅጣቱን በገዛሀኝ መካሻ እንዲሁም ፕሮግራሙን በማስተዋወቅና ና በየመሀሉ መረጃዎችን በመስጠት ደግሞ እኔ ህይወት ገብረ መድን ቆይታ አድርግ ያለው ሳምንት